ስሜ ዲቦራ ታምራት ይባላል። የመጣሁት ከዚሁ ከብሾፍቱ ነው። እግዚአብሔር ያደረገልን ነገር እሁድ ለት እዚ እግዚአብሔር ሰው ቃል ያወጣ ነበር። የሞት አዋጅ ቤታቹ አይገባም ይላልና ዘማሪ ጉቱ ለራሱ እንገሉዱኒ መነኮ የሚል መዝሙር ይዘምር ነበርና እሱ ወጥቶ እግዚአብሔር ሰው ወጥቶ የሞት አዋጅ ቤታችን አይገባም ብሎ ይል ነበርና እኛ ምን እንላለና ከዚህ ከወጣው በኋላ ሰኞ ክላስ ከገቦ በኋላ ቁጭ ብዬ ምን አያለው ማዘር ጥቁር ልብስ ለብሳ ስትመጣ አየውኝ ቁጭ ብዬ እና ኬሚስትሪ አስተማሪ ያስተማረ ያለ ነበርና መማሩን ትቼ ምን አያለው ታንኳኳና ማዘር ስትገባ ሙሉ ጥቁር ልብስ ለብሳለች በኢየሱስ ስም ምንድነው ብዬ ወደ ራስ ተመለስኩና ወደ ቤት ሄድም ማለት ነው። የዛለት ቃል ሲያወጣ የሞት አዋጅ በሰፈራቹ ሲያንዣብብ ውሾች ይሞታሉ ውሾች ይጮሃሉ ይላል ይናገር ነበር እና በዛን ሰዓት በቃ እዛ ሰፈር ውስጥ የነበሩ ውሾች ይጮሃሉ ዝም ብለው እንደሚያለክስ የሚያለክስ ውሻ የሚያክሰው ማለት ነው በቃ ይጮሃሉ። ከዛ ማዘር ምንድነው ማን ነው የሚሞተው እዚህ ሰፈር ትላለች። በጣም እዛ ሰፈር ውስጥ ውሻ በጮሆ ቁጥር ሰው ይሞታልኛ ጋር እና ማን ሊሞት ነው ማን ነው ደሞ ታረኛ እንል ነበር። ከዛ እኔ ውስጤ ልቤ ይመታል ዝም ብሎ ውሾች በጮሁ ቁጥር ልቤ ይመታል በኢየሱስ ስም አልኩ። ከዛ ማታ ላይ በኃይለኛ ሲስተር ታመመች። እጇ ይንቀጠቀጣል ጥርሷ ይንቀጠቀጣል በቃ ያልባታል ራስ ምታት ኦቨር ለቀቀባት። ምናረገው ስናጣ እኔ ቃሉ ትዛለኝ እንዴማ ነብይ ሱራፌል እኮ እንዲ ብሏል የሞት አዋጅ ተገለበጠ በሉ ብሏል አልኩና ዘይት ከዚህ ጀርኩትን ዘይት አንስቼ በኢየሱስ ስም የሞት አዋጅ ቤታችን አይገባም የሞት አዋጅ ተሰበረ ብዬ ሲስተር ላይ እንደዚህ ቀብቼ ጸለይኩላት። ከዛ በጣም ያማት ነበር። ከዛ ጎረቤት በነጋታው ጎረቤት ነበርና ተጠርተ በቃ ማን ነው የሚሞተው ይላሉ። ጎረቤት ለራሱ እንዲ ሲል ሁለት ሰው ገደለ አሁን ደግሞ ማን ነው የሚሞተው ውሻ ይጮሃል ዝም ብሎ ሲል ሲስተር እንዲስተል ዘይቱን ቀብቻ ነው ማታ ያደረችው። ከዛ ወዲያው በላብ ማለት ነው አላባትና ወዲያው ተሻላት እና ከዛም በኋላ ተሻላት። ከኛ ቤት የሞት መርገም ተሰበረ። በዛን ሰዓት ማታ የሆነ እግዚአብሔር ሰው ነብይ አንድ እናምናቀው መጥቶ ሲጸልይልን የሞት አዋጅ ከናንተ ቤት ተሰበረ አለ። የሞት አዋጅ ከናንተ ቤት ተሰበረ ሲል በጣም ገረመኝ። ምክንያቱም ከዚህ ሳምተኔር ነው ቃል ቤታቹ የሞት አዋጅ አይገባም ቤታቹ የሚገባ የሞት አዋጅ ሌላ ሰው ቤት ይሄዳል እናንተ ቤት የሚገባ አዋጅ ሌላ ሰው ቤት ይሄዳል ብሎ ነበርና ልክ ሲስተር ታማ ይዛለት እንደተሻላት እዛ ጎረቤት ይሆኑ ትላልቅ የሚያመልኩ ሰዎች አሉና ያ ሰው ታሞ በግሉኮስ ነው ያለው የሚል ወሬ ሰማን። እዛው ሰፈራችን ታሞ በግሉኮስ ኃይለኛ ሊሞት ደርሷል በግሉኮስ ነው ያለው ሲል አሃ እግዚአብሔር ታምር ገራሚ ነው ብለን እኛ እኔና ቤተሰቦቼ እግዚአብሔርን አመሰግነን እግዚአብሔርን አመስግኑልን። ምንም ምንናገረው ለእግዚአብሔር ምንሰጠው ምንናገረው ቃላት የለም። አንድ ጊዜ በእግሮቻችሁ ቁሙና እግዚአብሔርን በእልልታ በጭብጨባ አመስግኑልን። ሃሌሉያ ኢየሱስ ጌታ ነው። ለእግዚአብሔር የሚገባውን ክብር እንሰጣለን። እኔ ማለት የምፈልገው ከዚህ በፊት የሱራፌልን ፕሮግራም አብዛኛውን አላይም እና እዚህ ጋር የሆነ ሴትዮ ቆማ ምስክርነት ስትሰጥ አይኑ ሁሉ ያስፈራ ነበር እያለች ትመሰክር ነበር እዚህ ጋር እና እንዴ አይኑ ያስፈራል አለች አልኩና ጠጋ ብዬ እዚህ ጋር ሳየው በእውነት ነው የምላችሁ ፊቱ ሁሉ ያበራል አይኑ ሁሉ ያስፈራል እነቴን ነው ምለው ፊቱ እንዴት ልነግራችሁ አልችልም። እንዴ ነው ጨለማ ላይ ማብራት ሲበራ በጨለመ ነገር ላይ ማብራት ሲበራና ብርሃን ነበር የሚታየው የሆነ የሚያንጸባርቅ ዘይት ከፊቱ ሲፈልቅ ነበር ማየው። እንዴ እነተም እግዚአብሔር በሱ ላይ አለ። ከዛን ቀን በኋላ በቃ ከውር ጀምሮ ቲቪውን በቃ መከታተል ኦንላይን ስገባ ምናምን የሱን ነው የምፈልገው እስቲ ዛሬ ምን አገለገለ ምን ታየያል ኢየሱስ ለዘላለም ጌታ ነው። እግዚአብሔር በሱ ላይ ይሰራል እግዚአብሔር በሱ ላይ ይጠቀማል። ብዙዎች ሽቦች ሲተረተሩ እውር ሲበራ የታመመ ሲመሰክሩ አይቻለሁ ኢየሱስ ለዘላለም ጌታ ነው። አንድ መናገር ምፈልገው ነገር ስማችሁን ጠርቶ እንዲናገራችሁ ብቻ አትፈልጉ። አንቺ የሆነ በቃ ስም ዲቦራ ይሄን መስሪ እንዲላችሁ ብቻ አትፈልጉ። ከአንደበቱ የሚወጣው ቃል ይሰራል ኢየሱስ ለዘላለም ጌታ ነው። ይወላችሁ ስትመጡ እዚ የሆነ ነገር ለመውሰድ ተጠባብቃችሁ ነው እንዲጣራኛል እንዲያረጋኛል ሳይሆን
ከአንደበቱ የሚወጣው ቃል በህይወቴ ላይ ይሰራል ብላችሁ ምክንያቱም እኛ ቤት ከአንደበቱ የወጣው ቃል ሰርቶ አይተናል ኢየሱስ ለዘላለም ጌታ ነው ሃሌሉያ አሁንም ለጌታ የሚገባው ክብር እንሰጣለን ሚገርም ነው አንቺ ላይ የማርያም መንፈስ ነው ያለው አሜን ማርያም ምን አለች ጌታ የሚላችሁንም አድርጉ አለች አረ አሜን በሏ አሜን በቃ ምንም ወሬ ያስፈልግም ጌታ የሚሰጠውን ኦርደር ተቀበሉ እሱ ሚላችሁን አድርጉ ታዘዙ አለች ከዛስ ውሃውን የወይን መጥመቂያው ውሃ ጨምሩ ሲል አይሆንም እኮ እንደ ባለሙያ ካያችሁት እንደ ተማረ ሰው ካያችሁት አይደለም በዘርፉ ላይ ጥናት እንዳደረገ ሰው ካያችሁት አይሆንም የልጅ ጨዋታ ያላዋቂ ነገር ነው የሚመስለው አይደለም ግን ጌታ የሚላችሁ አድርጉ አለች ከዛስ ውሃውን በወይን መጥመቂያ ውስጥ ሲጨምሩት ውሃው ወደ ወይን ጠጅ ተቀየረ የመጣው ፕሮፌቲክ ወርድ የትንቢት ቃል እኛ ቤት ስራ ሰራለች ስለዚህ እዚህ ጉባኤ ስትገቡ የማይሰራ ቃል የለም የማይፈውስ ቃል የለም በመተያየት እንኳን የእግዚአብሔር ክብር ያልፋል አሜን እግዚአብሔር ይባርክሽ በጣም ጥሩ ልጅ ነሽ ተባረኪ